በዌብ ሳይታችን ላይ ስክሮላብል የሆኑ ኤሌመንቶችን ስናስገባ የነዛ ኤሌመንቶች ዊድዝ ወይም ሄት ከስክሪናችን ዊድዝ እና ሄት ከበለጠ እዚህ ጋር የሚታየው ስክሮል ባር ቪዚብል ይሆናል። ወደ ጎን ከሆነ ስክሮል እናደርገው እዚህ ጋር ያለው ወደ ጎን ስክሮል የሚያደርግ ስክሮል ባር እና ያለን ወደ ላይ ደግሞ ስክሮል የሚደረግ ሲሆን እዚህ ጋር በቀኝ በኩል ያለው ስክሮል ባር እና ያለን ይሄ በቀኝ በኩል ያለው ስክሮል ባር የተለመደ ስለሆነ ብዙ ዌብ ሳይታችን አይረብሽውም። ሆሪዞንታሊ ስክሮላብል የሆኑ ኤሌመንቶች ላይ ግን የምናስገባው ሆሪዞንታል ስክሮል ባር የዌብ ሳይታችን ውበት ይቀንሰዋል። በዚህ ቪዲዮ ይሄንን ሆሪዞንታል ስክሮል ባር እንዴት ሃይድ እንደምናደርግ እና ያለን እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። እዚህ ጋር የሚታየውን ሆሪዞንታል ስክሮል ባር ሃይድ ለማድረግ እነዚህን ኤሌመንቶች የያዘውን ፓረንት ኤሌመንት በሴሴሳችን እንጠራለን። እነዚህ ኤሌመንቶች የታቀፉት news content item በሚል class name ነው። እሱ ጋር እንመጣና hide የምናደርግባቸውን properties እናስገባለን። hide ከምናደርግባቸው properties መካከል የመጀመሪያው የሚሆነው ms overflow style እንደና ይሄንን ነን እንለዋለን። ይሄኛው property የሚያገለግለው ዌብሳይታችንን በኢንተርኔት ኤክስፕሎረር ወይም በኤጅ የምንጠቀም ሲሆን ነው። ከዛ በተጨማሪ ደግሞ ስክሮል ባር ዊድዝ እንልና ሱንም ነን እናደርጋለን። ይሄኛው ሁለተኛው ፕሮፐርቲ ደግሞ የሚያገለግለው ዌብሳይታችንን በሞዚላ ፋየርፎክስ ብራውዘር የምንጠቀም ሲሆን ነው። ሶስተኛ ደግሞ አንድ ተጨማሪ ፕሮፐርቲ የምናስገባው እዚህንን news content item የሚለውን እንወስደዋለን። ራሱን ይሄንን ክላስ ኮፒ እናደርግና እዚህ ጋር ካስቀመጥን በኋላ ሁለት ጊዜ ኮለን አድርገን ዳሽ አድርገን webkit scroll bar እንላለን። webkit scroll barን display ነን እናደርጋለን። ይሄኛው ደግሞ የሚያገለግለው ዌብሳይታችንን በክሮም በሳፋሪና በኦፔራ ብራውዘሮች እንጠቀም ሲሆን ነው። እነዚህ ከላይ ያሉት ሁለቱ ፕሮፐርቲዎች አሁን ላይ ባሉት ወይም አዲስ አፕዴት በተደረጉት ብራውዘሮች ላይ ሰፖርት አይደረጉም። አዲስ አፕዴት በተደረጉ ብራውዘሮች ላይ ይሄኛው webkit scroll bar የሚለው አብዛኞቹ ላይ ይሰራል። እነዚህ ግን ምናልባት older version የሆነ ብራውዘር የሚጠቀም ሰው ካለ ያ ሰው የኛን ዌብሳይት ሲጠቀም እኛ የምንፈልገውን አይነት ኢንተርፌስ እንዲያገኝ ብለን ነው እነዚህን ለቱን የምናስገባቸው። አሁን ላይ ያሉት ብራውዘሮች አብዛኛዎቹ የዌብkit scroll barን ዲስፕሌይን ብናረክ scroll barአችን ሃይድ ይሆንልናል። አሁን አውትፑታችን ሄደን ብናየው እዚህ ዌብሳይታችን ጋር እንደምናየው horizontally scroll bar የነበረው ጠፍቷል። እንዲሁ scroll ያደርጋል ያቺ scroll bar ግን ጠፍታለች። እዚህ ጋር vertical ያለው አልጠፋም። ይሄ vertical ያለውን ለማጥፋት the whole css-አችን ጋር እንመጣና እዚ ሙሉ ለሙሉ ዌብሳይቱን ያቀፈውን ፓረንት እንጠራለን። እንደዛ ማረክ ካልፈለግን ደግሞ እዚ ጋር news content item ብለን ገድበናል። ይሄን webkit scroll bar ይሄን news content item የሚለው ልክ እንደዚህ ባጠፋው ሙሉ ለሙሉ ዌብሳይቴ ላይ ምንም አይነት scroll bar እንዳይኖር ያደርግልኛል ማለት ነው። ይሄው እዚ ጋር እንደሚታየው verticalም ጠፍቷል horizontalም ያለ ምንም አይነት scroll bar እንደዚህ ስክሮል እያደረገ ይሄዳል ማለት ነው። ስክሮል ባሮችን ሃይድ ማድረግ ይሄንን ይመስላል። ሌሎችም ልክ እንደዚህ ጠቃሚ ቪዲዮዎች በመለክሳት እንዲደርሳችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰባችን እንድትሆኑ ኮዲውን ጋብዛለን። ይሄን ቪዲዮ ስፖንሰር ያደረገልን andimtaskills.com ነው። andimtaskills.com በዌብ ዴቨሎፕመንት ላይ ትኩረት ያደረጉ የተለያዩ ዶክመንቶችን፣ ጠቃሚ ዌብሳይቶችን፣ የተመረጡ ጥያቄዎች መልሶችን፣ የዌብሳይት ቴምፕሌቶችን፣ ፖርትፎሊዮ ቢውል ለማድረግ የሚረዱ የግሩፕ ፕሮጀክቶች ላይ ሆስት በመሆን ወይም ጆይን በማድረግ በቡድን የመስራት ክህሎቶችን የምናዳብርበት ፐርሰናል ሎን ድጋፍ ለሚሹ ፐርሰናል ሎን ድጋፍ የምንሰጥበት ዌብሳይት ነው። andimtaskills.com እንድትጎበኙ ጋብዛለን። ስለተከታተላችሁና አመሰግናለን። ሰላም ቆዩልን።